ኦ ማይ ቢዩቲፉል ፒፕል እንኳን ወደ ቡና ቻናል በሰላም መጣችሁ። ይሄ ቡና ከሰላም ጋር ነው። ዛሬ የምናወራበት ሀሳብ ምን መሰላችሁ? አክቹሊ ታሪኩን ከዚህ በፊትም አንብቤዋለሁ። አሁን ድጋሚ ነው ያነበብኩት። አንድ መጽሐፍም ነበረው ባይ ዘ ዌይ መጽሐፉን ድረስቸው ነው። ግን ምን ላይ ነው በዚህ ያደረገው? በጣም ብዙ ሰዎች ሊሞቱ አካባቢ ወይም ደግሞ ይሄ ሰዎች ሞታቸው ሲቀርብ ያውቁታል ምናምን ነገር። ኦኬ ፐርሰናሊ አሮኖ ፕሮብ ማድረግ የምንችለው ነገር አይመስለኝም። ግን በጣም ብዙ ሰው የሚሞትበት ጊዜ ላይ ደርሶ ኢንተርቪው ያደረገ ሰው ነው። እና ምንድነው ቤዝ ያደረገው መጽሐፉ? በጣም ብዙ ሰዎች ሊሞቱ አካባቢ ያላቸው ጸጸት በጣም ብዙ ነው። ግን ላይክ በጣም የሚጸጽታችሁ ነገር ምንድነው? ዘ ሞስት ሪግሬት የምታደርጉት ነገር ምንድነው ሲባል ምንድነው ያሉት? ሰዎች ምን ይሉኛል ብዬ ብዙ ነገር ይዤ ነበር የኖርኩት። ላይክ ህልሜን አልኖርኩም፣ የምፈልገውን ነገር አላደረግኩም፣ ይሄን አላደረግኩም፣ ያን አላደረግኩም ምናምን። በጣም ብዙዎቻችን ብዙ ነገር የማናደርገው ሰዎች ምን ይሉናል ብለን ስለምናስብ ነው። እና ለሰው ብለን የምናስቀምጣቸው ነገሮች በዛ ደረጃ ዋጋ የላቸውም። ባይ ዘ ወይ ላይክ እኛ ዋጋ የምንሰጣቸውን ያህል ማለት ነው። ለምሳሌ ሰዎች ምን ይሉናል ብለን በጣም ብዙ ጊዜ ህልማችንን የምንተው ከሆነ፣ ሰዎች ምን ይሉናል ብለን ደግሞ መተው ብቻ አይደለም የምንገባባቸው በጣም ብዙ ነገሮችም አሉ። ለምሳሌ አንዳንድ ሰዎች ምን ይሉናል ብለው ላይክ ትዳር ውስጥ የሚገቡ ሰዎች አሉ፣ ልጅ የሚወልዱ ሰዎች አሉ ምናምን። እና ፌር አይደለም ላይክ በዛ ደረጃ ሰዎች ስለኛ ያስባሉ ብዬ አላስብም፣ የመጀመሪያ ነገር። ሁለተኛ ነገር ደግሞ ቢያስቡ ራሱ በዛ ደረጃ በጣም ትልቅ ትርጉም ልንሰጠው የሚገባ ነገር ነው ብዬ አላስብም። እና ዛሬ እንድናወራበት የፈለግኩት ነገር ምንድን ነው? ሰዎች እኛን የሚያስቡበት መንገድ ሙሉ ለሙሉ እኛ የሆነውን ላይሆን ይችላል። እነሱ መቀበል በሚችሉበት መጠን ነው እኛን የሚቀበሉን። ለምሳሌ ከዚህ በፊት ስብሐት ገብረ እግዚአብሔር ነፍሱን ይማር ስብሐት ገብረ እግዚአብሔር ነው ስብሐት ገብረ እሺ ጸሐፊው ስብሐት የሆነ ኢንተርቪው ይጠይቀ ነበር እና ላይክ ሀገራችን ላይ ካሉ በጣም ወጣ ያለ አጻጻፍ ነው የሚጽፈው። በጣም ታቡ ተብሎ ብዙዎቻችን የምናወግዛቸውን ነገሮች ነው የሚጽፈው። በጣም ግልጽ የሆነ አጻጻፍ ነው ያለው። በጣም በወጣ ደረጃ ሴክሹዋል የሆኑ ነገሮችን ይጽፋል እና ሰዎች የሚለው ነገር አያስጨንቅህም ወይ? ላይክ ሰዎች አንተን የሚያስቡበት መንገድ ተብሎ ሲጠይቅ ምንድን ነው ያሉት? ነው እነሱ በገባቸውና በሚያዩበት ልክ ነው እኔን የሚያስቀምጡኝ፣ ግን ሰው ባስቀመጠኝ ልክ ደግሞ ሁሉም ሰው በሚያስቀምጠኝ ልክ መቀመጥ አልችልም ነው። ቢካዝ አንዳንድ ሰዎች እንደፈለጉ ያጠቡናል፣ አንዳንድ ሰዎች በጣም ያሰፉናል፣ አንዳንድ ሰዎች ሚስአንደርስታንድ ያደርጉናል። በጣም ብዙ ነገር ነው ያለው። ለምሳሌ እኔ ይመስገን አሁን እየሰራሁበት ነው። ሙሉ ለሙሉ ለቆኛል ማለት አልችልም። ይኖ ሰዎች የሚሉት ነገር ሰምሀው በትንሹም ቢሆን ያስጨንቀናል። ግን ድሮ ምን አይነት ሰው ነበርኩ መሰላችሁ? ለየትኛውም ሰው ራሴ ማስረዳት አይደግመኝም ነው። እንደዛ ማለት ፈልጌ እኮ አይደለም፣ እንደዚህ እኮ ነው ያሰብኩት እኔ ምናምን ብዬ ለሁሉም ሰው የማስረዳት ሰው ነበርኩኝ። እና ለካ ያን ያህል ዋጋ የለውም። ላይክ ለሰዎች ሁሉ ራሳችን የመጀመሪያው ነገር ሰው እንደምንም አስረዱት፣ ባሰበው መልክ ነው እናንተን የሚረዳችሁ። በየትኛውም ቋንቋ አስረዱት፣ ያ ሰው መረዳት በሚችለው መጠን ነው እናንተን የሚረዳችሁ። እና ብዙ ጊዜ ሰዎች የሚሉን ነገር በጣም የሚያስጨንቀን፣ የምንቀርባቸው ነገሮች በጣም ብዙ ናቸው። እና ፌር ነው ብዬ አላስብ። የመጀመሪያው ነገር የምናስበውን ያህል ሰዎች ስለኛ ያስቡ። ሁለተኛው ነገር ደግሞ ስለ ራሳችን አይ ቲንክ ብዙ ነገር ላለመጋፈጥ ብለን መሰለኝ ሰዎች ስለ እኔ የሚያስቡትን ነገር ማስተካከል አለብኝ፣ ላይ ሰዎች የሚጠብቁትን ነገር ምናምን ብለን ብዙ ህይወታችን ስለ ሰው የምናደርገው እና እሱ በጣም ትልቁ ነገር ነው። እና ሁሉም ሰው ስለ እናንተ አያስብም። ቢያስብም ላይክ እነሱ መረዳት በሚችሉት መጠን ነው እናንተን የሚረዷችሁ። በጣም ብዙዎቻችን የሆነ ነገር ከመሆንና ራሳችንን ከማሻሻል ይልቅ ማንነታችን ለሰው በማስረዳት ላይክ የምናጠፋው ጊዜ በጣም ብዙ ነው እና ብዙ ጊዜያችሁን አታጥፉ። ሰው እንደፈለገ ነው የሚረዳችሁ። ለምሳሌ እኔ ይሄን የማወራበት ኢንቴንሽን በጣም ፒውር ነው። አትሊስት ነው የሆነ ነገር የማውቅ ስለመሰለኝ ያወቅኩት ነገር የሆነ ሰው የሆነ በር ሊከፍት ይችላል ወይ የሆነ አስተሳሰብ ሊቀይር ይችላል። አሮን ነው ግን ኢንቴንሽኔ በጣም ፒውር ነው። ሰዎችን የሚረዳ ስለሚመስለኝ ነው የማደርገው። ራይት ሁሌ ግን የማስረዳው ነገር አይደለም። ቢካዝ ላይክ ሰው እንደፈለገ ነው የሚረዳው። ትልቁ ነገር ደግሞ በጣም የሚያሳስበኝ ነገር ምንድን ነው? ለምንድን ነው በጣም ብዙዎቻችን ብዙ ሰው እንዲወደን የምንጥረው? አሚን እዛ ቦታ ላይ ነበርኩ። በጣም የሚያደክም ቦታ ነው ባይ ዘ ወይ። ሁሉም ሰው እንዲወዳችሁ መጣር በጣም የሚያደክም ቦታ ነው። ቢካዝ ያችን ሰላም ሳስባት አሁን ሁሉ ታሳዝነኛለች።
እንትናንትን ይፈልጋል ይሄ ሰው እንደዚህ ነው የሚፈልገው ቤተሰቦች እንደዚህ ይፈልጋሉ ጓደኛዬ እንደዚህ ይፈልጋል ላይ በጣም ብዙ ሰዎች አሉ እና ሁሉንም ሰው ማስደሰት አንችልም ሁሉንም ሰው ያስደስታችሁ ከሆነ ችግር አለባችሁ ማለት ነው to be honest እና ለኩም የህይወት ልምዴ ነው እንደዛ ያለው ሁሉንም ሰው ለማስደሰት የምትጥሩ ከሆነ ምን ይሆናል መሰላችሁ እነዛ ሰዎች የሚፈልጓችሁን ሰዎች መሆን ትጀምራላችሁ አሁንም ቢሆን እየሰራውበት ነው ዝልክ በሂደት ላይ ያለው ሽራኒንግ በደንብ እየሰራውበት ነው ምናምን ብዙዎቻችን በጣም ብዙ ሰው እንዲወደን ስንጠብቅ ምናምን እኛ ሁሉንም ሰው አንወድም ባይ አሜን ሁሉንም ሰው አንወድም ሰው እንዴት አድርጎ ሁሉም ሰው ያለ ወደን ይችላል ግን ሁሉም ሰው የሚወዳችሁ ከሆነና ሁሉም ሰው ጋር የምትስማሙ ከሆነ ችግር አለባችሁ really because like የሁሉም ሰው ሐሳብ ከኛ ጋር ሊጣጣም አይችልም ሁሉም ሰው ሊወደን አይችልም ይሁን ግን ማስከፋት ሰዎች ማስከፋት በጣም የሚደብረን በአካባቢያችን ያሉ ሰዎች ሁሉ ጓደኛ እንዲሆኑ ምናምን የምንሆን ማስመሰል ነው የሚሆነው በእንደዚህ አይነት ማስመሰል ውስጥ በጣም ትልቁ አደጋ ራስን ማጣት ነው because ጓደኞቼ እንደሆነ የሚፈልጉት ሰላም ሌላ ነው ቤተሰብ እንደሆነ የሚፈልጉት ሰላም ሌላ ነው ማህበረሰቡ ሶሻል ሚዲያው በጣም ብዙ ነገር አለ ላይ ከኛ የሚጠበቅና እዚህ ምድር ላይ የመጣ ነው የሰዎችን ኤክስፔክቴሽን ለማሟላት ነው በያላችሁም እዚህ ምድር ላይ የመጣ ነው ራሳችን ለመሆን ነው ይሄ ኦተንቲክ ሆኖ ራሳችን ላይክ ሙሉ ለሙሉ ማንነታችን ላንሆን እንችላለን because like ለኔ ምድር ላይ በጣም ቹት የማይሰጥሽ ነገር ምንድነው ብትሉኝ የኔ ኢነርጂ ኮምፎርት ከማይሰጠው አካባቢ ላይ መሆን ወይም ደግሞ የኔ አይነት ማንነት አፕሪሼት የማይደረግበት አካባቢ ላይ መሆን እንደዛ አይነት አካባቢ ላይ ሆናችሁ የምታቆቁ ከሆነ በጣም ከባድ ነው ባይ ዘ ዌይ ላይክ ማንነታችሁ አፕሪሼት የማይደረግበት ቦታ ላይ ስትሆኑ አሩን በጣም የሚከብድ ነገር አለው በጣም ለማስመሰል ትሞክራላችሁ ከዛ ሰው ጋር ሲንክ ለማድረግ ላይ ፊት ለማድረግ በጣም ነው የምትሞክሩትና በጣም ከባድ ነው ያ ቦታ በጣም ከባድ ነውና ትልቁ ደግሞ ሁላችንም ሊኖርን የሚገባው ነገር እንደዚህ አይነት ሰፖርቲቭ የሆነ ሲስተም ያስፈልገናል ባይ ዘ ዌይ ላይ እንደ ማንነታችን የሚቀበሉን ሰዎች የኛን ኢነርጂ አፕሪሼት የሚያደርጉ በህይወት ውስጥ ያለን አመለካከት ነው በየትኛውም አርጊመንት ውስጥ እንግባ ግን ላይክ እኛን መቀበል የሚችሉ ሰዎች ጋር መሆን ለኔ በጣም ሴፍ ስፔስ ነው እዛ ቦታ ላይ መሆን ከነዚህ አይነት ሰዎች ጋር መሆን because በጣም the more እናንተን appreciate የማያደርጉ የእናንተ ኢነርጂ የማይመቻቹ ሰዎች ጋር ምናምን ስትሆኑ እነዛን ሰዎች ለመምሰል ትጥራላችሁ ለምሳሌ በጣም ብዙዎቻችን የሚቀለን ነገር እኛ ማለት ነው አይደለም ከነ እገሌ group ጋር ሆነን እኛ ምናምን ማለት በጣም ደስ የሚል ነገር ነው because ስትጮህ ለምን እንደምትጮህታቁትም ነገሮችን ስናደርግ ለምን እንደምናደርግ አናቀም ግን የሆነ group ይገልጻናል ብለን እናስባለን ለዛ ነው በጣም ብዙ ነገሮች በgroup የተቋቋሙት ለምሳሌ government system በgroup ግሩፕ ነው ሪሊጂን ግሩፕ ነው ሶሳይቲ በጣም ብዙ ነገሮችን ይሰራን የግሩፕ ድምሮች ናቸው ትልልቅ ነገሮች የሚፈጠሩት ግን በሰው ልጅ ታሪክ በግሩፕ አይደለም ብቻውን በነቃ ግለሰብ ነው እንደዚህ አይነት ነገሮችን ለማምጣት የራሳችን ለውጥ ወደ ውስጥ ለማየት ግን ብዙ ጊዜ ሁሉም ሰዎች እንዲወዱ መጣር ማቆም አለብን ላይክ ምንም ብትሩ ሁሉም ሰው ሊወዳቸው አይችልም ባይ ዘ ዌይ ለምሳሌ ያለምንም ምክንያት የሚጠላኝ ሰው ሊኖር ይችላል እና what's the point ሁሉንም ሰው ለማስደሰት መጣ ትልቁ ነገር በእንደዚህ አይነት ፕሮሰስ ራሳችንን ለማጣት ነው ለምሳሌ ቤተሰቦቻችን ሲያሳድጉን እንዲነግሩን ብዬ የምመኘው ነገርና ወደፊት ልጅ የሚኖረኝ ከሆነ በጣም ትልቁ መንገድ የምፈልገው ነገር ምንድነው ወደፊት ሁሉም ሰው አይወዳችሁም እናንተ መንገድ ለሁሉም ሰው አይሆንም ዝናይ ሁሉም ሰው ላይቀበላችሁ ይችላል ግን እናንተ ችግር ስላለባችሁ ነው ስላለባችሁ አይደለም ተብሎ አልተነገረንም ዝላይ የሆነ ሰው ካልወደደን ችግሩ ከኔ ነው ማለት ነው ብለን ነው የምናስበው የሆነ ሰው ካልተቀበለን ችግሩ ከኔ ነው ብለን ነው የምናስበውና ለሁሉም ሰው ላትሆኑ ትችላላችሁ ይሄን ነው ኦኬ ለምሳሌ የኔ መንገድ ለሁሉም ሰው አይደለም አንዳንድ ሰው በጣም ላወሳሰበት ይችላል አንዳንድ ሰው በጣም ሊደብረው ይችላል አንዳንድ ሰው በጣም ስሎው ሊሆንበት ይችላል whatever ግን ለአንዳንድ ሰው ደግሞ በደንብ ሊሆን ይችላልና እኔ ለሁሉም ሰው አይደለም የሁሉም ሰው መንገድም ለኔ አይመቸኝምና እንደዚህ አይነት ነገሮች በደንብ ስናደግ ተነግረውን ቢሆን ኖሮ ብዙ ነገር በህይወታችን ለውጥ ያመጣ ነበር በያስባሉ because ሁሉንም ሰው ለማስደሰት የምንጠረው because ላይ የኛ ዋጋ የተነገረን በአካባቢያችን ምን ያህል ሰዎች ለኛ ጥሩ ነገር ያወራሉ በአካባቢያችን ምን ያህል ሰዎች ስለሰራነው ነገር ያቃሉ የሚባለው ነገር ሪሌት አድርገን ነውና የኛ ዋጋ ከምንም ነገር ጋር አይገናኝም የኛ ዋጋ የሚገናኘው እኛ ስለኛ የምናስበው ነገር ነው ስለራሳችሁ ምንድነው የምታስቡት ከራሳችሁ ጋር የምታደርጉት ንግግር ምን ያህል ፖዚቲቭ ነው because ምንም አይነት ጠላት ሊኖራችሁ ይችላል ምድር ላይ ከራሳችሁ ጋር የምታደርጉት ንግግር የሚመስል የከፋ ንግግር የሚናገራችሁ ሰው ግን የለም ጣዋት ተነስተታችሁ ድሩም ቢሆን አንቺ ድሩም ቢሆን አንተ ምናምን ያላችሁ ከራሳችሁ ጋር ኔጌቲቭ የሆነ ሰልፍ ቶክ ስታደርጉ ከዛ በላይ ትልቅ ጠላት የለም ላይክ በጣም የምትጠሏቸው ሰዎች ብዙ ከሆኑ ስትረስ ሜ ራሳችሁ ሪፍሌክት ነው
በጣም የምትወዷቸው ሰዎች ይሄ ውበትን የምታዩበት መንገድ ነው በጣም ቢዩቲፉል ከሆነ እሱም የራሳችሁ ሪፍሌክሽን ነው። በጣም ብዙ ጊዜ ላይ ለምንድን ነው አካባቢ ምቀኛ በምቀኛ እንኳን አካባቢ እንደዚህ አይነት ሰው የተከበብኩት ብለን የምናስበው ከውስጥ ያለ ነገር ነው የሚወጣው። ሁሉም ቢሆን ሁሉም ነገር ሪፍሌክሽን ነውና ውስጣችሁ ያለውን ነገር አስተካክሉት። ወደ ውስጣችሁ የምታዩበትን ጊዜ ውሰዱና እንደዛ ስናደርግ ለሁሉም ሰው ለመጨነቅ ጊዜም የሚኖረን አይመስለኝም። እና የኔ መንገድ ለሁሉም ሰው ላይሆን ይችላል፣ ሁሉም ሰው መንገድ የኔ አይደለም። ኢትስ ኦኬ ላይክ ብቻ ቆሞ ሻይን ማድረግ በጣም ከባድ ነገር ሊሆን ይችላል። ለምሳሌ ሁሌ ከቪዲዮ መጨረሻ የምንለው ነገር አለ፣ በራሳችሁ ቀለም ድመቁ። ቀላል ነገር አይደለም በራስ ቀለም መድመቅ ቱ ቢ ሆነስት ቢካዝ ላይክ በጣም ብዙ አይነት ቀለም ይነገረናል። ሶሻል ሚዲያ አድቨርት የሚያደርገው ቀለም አለ፣ ሶሳይቲው በጣም የሚያደንቀው አይነት ውበት አለ፣ የውበት ዴፊኒሽን አለ፣ የተቀመጠ የውበት ዴፊኒሽን እና እንደዚህ አይነት ነገሮችን ጎን ላይ አስቀምጦ በራስ ቀለም መድመቅ በጣም ቀላል ነገር አይደለም። ቢካዝ ለምሳሌ በጣም ብዙዎቻችን የሚሰማን ግዴታ አለ አይደል? የሆነን ሰው ለማስደሰት የሆነን ሰው የኔ መንገድ እንዲገባው ምናምን ብለን የምናደርገው። ለምሳሌ ዘ ኢነር ቻይልድ ሁላችንም ውስጥ ያልዳነ የሆነ ልጅ አለች፣ ላይክ የሆነች ልጅ አለች ያልዳነች፣ ላይ በየጊዜው ቀስ እያለ የሚድን በየጊዜው ደግሞ ትሪገር የሚደረግ ማንነት አለን። እና እንደዚህ አይነት ነገሮች የሚመጡት ራሳችን ላይ ባለመስራት ነው ብዬ አስባለሁ። ሁሉንም ሰው ለማስደሰት የምጥሩ ሰዎች ከሆናችሁ ወይም ደግሞ ሁሉም ሰው የሚወዳችሁ ከሆነ ሁለቱም እንደ ችግር ነው ለኔ። አዝ ቴራፒስት ላይክ እንደ ስነ ልቦና ባለሙያ አንዳንዴ ጠላት ሲኖራችሁ መልካም ነው። አንዳንዴ በጣም ብዙ ሰዎች ጥያቄ ውስጥ የሚያስገቡት ማንነት ሲኖራችሁ መልካም ነው። ባይ ዘ ወይ ለመልካም ነው የሚሆነው። ግን ሰዎች የሆነ ነገር ስለእናንተ ባሉ ቁጥር ለሁሉም ነገር አቤት አትበሉ። ባይ ዘ ወይ አንዳንድ ሰዎች እንደመሰላቸው ነው እናንተ ነው የሚጠሩት። ለምሳሌ ራሴን እንደምንም ባስረዳው የማልገባው ሰው ሊኖር ይችላል። ግን እኔ ራሴን ማስረዳት ስለማልችል ወይም ደግሞ የሚገባ ማንነት ስለሌለኝ አይደለም፣ ያ ሰው ላለመረዳት ስለመረጠም ሊሆን ይችላል። እና በአካባቢያችሁ ያሉ ሰዎች ወይም ደግሞ ሰዎች ስለእናንተ ደጋግሞ የሚነግሯችሁ ኔጌቲቭ ነገሮች ሁሌም ስለእናንተ እውነት አይደለም። አሚን ሰዎች በህይወታችን ስላሉ ሰዎች በጣም አመስጋኝ መሆን አለብን። ቢካዝ አንዳንድ ሰዎች ባይኖሩ በህይወታችን አሁን ያለንበት ቦታ ላይ ላንሆን እንችላለን። ግን በጣም ብዙ ሰዎች ስለኛ ብዙ ነገር እያሉ ስለሆነ ግን መቆም የለብንም። ቢካዝ ሰው መስማት በጣም አደገኛ የሆነ ነገር ነው። ባይ ዘ ወይ ኮንሲደር ልናደርጋቸው የሚገቡ ሰዎች ሊኖሩ ይገባል በህይወታችን። ማን ነው ልሰማ የሚገባኝ ላይክ ከምን አንጻር ነው እየነገሩኝ ያለው የሚባለውን ነገር ላይ ኮንሲደር ብናደርገው በጣም ትልቅ ነገር ነው። ግን በጣም ብዙ ሰዎች ስለ እኔ የሚያስቡት ነገር ሊቀየር ይችላል ምናምን ብለን ስለምንፈራ ከብዙ ነገር መቆም አለብን ብዬ አላስብም። ለህይወታችን ፌር አይደለም። እዚህ ምድር ላይ የመጣ ነው እንዳልኩት ላይክ የሰዎችን ኤክስፔክቴሽን ፊድ ለማድረግ አይደለም። እዚህ ምድር ላይ የመጣ ነው ይሄ ራሳችንን የሚመስል አሻራ ጥለን ለመሄድ ነው። የኔ ከእናንተ ይለያል፣ የእናንተ ከኔ ይለያል። So it was for today. እስካሁን ስላደመጣችሁ እጅግ አድርገን ነው የምናመሰግነው። እስካሁን ስላደመጣችሁ እናመሰግናለን። ቡና ቻናላችን ሰብስክራይብ ማድረግ አትርሱ። አብረን እንደግ። ቅድም እንዳልኩት ሀሳብ አስተያየት ካላችሁ ቀጣይ እንገባለን። ላይክ የእናንተን ጥያቄ የምንመልስበት አንድ ፕሮግራም ይኖረናል። እንድናወራበት የምትፈልጉትን ነገር አስቀምጡልን። የእናንተን ጥያቄ ብቻ የምንመልስበት አንድ ነገር እንድናዘጋጅ ማለት ነው። እስካሁን ስላደመጣችሁን በድጋሚ እጅግ አድርገን ነው እናመሰግነው። በራሳችሁ ቀለም እንድመቀበሉ ላይ አይ ላቭ ዩ ጋይስ። ቡና ቻናላችን ሰብስክራይብ እንዳደረጋችሁ እርግጠኛ ነኝ። እናመሰግናለን ፍሬዳ ኤንድ ግል ካውንስሊንግ ሰርቪስ ወይም ደግሞ የኮችንግ ሰርቪስ ለጠየቃችሁ ሰዎች በዚህ የቴሌግራም ሰርቪስ ብትጽፉልኝ መልሼ ኮንታክት አደርጋችኋለሁ። አመሰግናለሁ።